የጥቂቶቹ ዓላማ ይላሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ለአዲስ ዘመን ጋዜጣ በሰጡት መግለጫ። የጥቂቶቹ ዓላማ ቤተ መንግስቱን መበጥበጥና የተኩስ ቀጠና ማድረግ ነበር። ሰራዊቱ ሙሉ ትጥቁን እንደታጠቀ ወደ ቤተ መንግስት ንግባ ሲሉ የቤተ መንግስቱ ጥበቃ ኃይል አላስገባም ይላል። በዚህ መካከል ተኩስ ይከፈታል። እንበጠብጣለን፣ ካገኘንም ጠቅላይ ሚኒስትሩን እንገድላለን ብለው መሆኑን ጀነራል ብርሃኑ ተናግረዋል። ከወራቶች በፊት የታጠቁ የመከላከያ ሰራዊት አባላት ወደ ቤተ መንግስት ለመግባት መሞከራቸውና ድርጊታቸው ህገ መንግስቱን የተዳፈረ መሆኑ መነገሩ ይታወሳል። ከታጠቁት ወታደሮች አብዛኛዎቹ ስለ ኑሯቸውና አስተዳደራቸው እንደሚጠይቁ አምነው ወደ ቤተ መንግስት ሄዱ ቢሆንም ጥቂቶቹ ከዚያ የዘለለ እቅድ እንደነበራቸው ተነግሯል። የወንጀል ድርጊት ለመፈጸም እቅድ ነበራቸው የተባሉት ወታደሮች በጦር ፍርድ ቤት ቀርበው ቅጣት እንደተሰጣቸው ይፋ ሆኗል። ሸታ ያሰፋ ያዘጋጀውን ስማ። ባለፈው መስከረም ወር መጨረሻ ቤተ መንግስት ድረስ ያለ ፈቃድ ሄደው ከነትጥቃችንም ካልገባን ብለው ያንገራበዱት የመከላከያ ሰራዊት አባላት የቅጣት ውሳኔ እንደተላለፈባቸው ተነግሯል። አዛዥ ጀነራሎች ለመረጧቸው መገናኛ ብዙሃን በሰጡት መግለጫ ድርጊቱን ሆን ብለው ፈጽመዋል በተባሉት 66 የሰራዊቱ አባላት ላይ ወታደራዊው ፍርድ ቤት የቅጣት ውሳኔ መስጠቱን ይፋ አድርገዋል። ከነርሱም በተጨማሪ በሌሎችም ላይ አስተዳደራዊ እርምጃ እንደተወሰደባቸው የምስራቅ እዝ አዛዥ ሜጀር ጀነራል ዘውዱ በላይ ተናግረዋል። ከትላንት በስቲያ በአዛዥ ጀነራሎቹ በተሰጠው መግለጫ ቅጣቱ ምን እንደሆነ አልተገለጸም ነበር። ዛሬ ከጥቂት ደቂቃዎች በፊት ኤቢሲ በፌስቡክ ላይ ባሰፈረው ጽሑፍ 66ቱ ወታደሮች ከ5 እስከ 14 ዓመታት የሚደርስ ቅጣት ተጥሎባቸዋል። ችሎቱም በወታደራዊ ፍርድ ቤት ግልጽ ችሎት መካሄዱን ጠቅሷል። መስከረም 30 ቀን 2011 ዓ.ም ሮብ ከነተጥቃቸው ወደ ቤተ መንግሥት የሄዱት ወታደሮች ድርጊትና ዓላማ በተለያየ ጊዜ በተለያዩ ወታደራዊ አዛዦች ሲነገር ተሰምቷል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን ቀደም ሲል በሰጡት መግለጫ ወታደሮቹ ለስልጠና ብላቴን የነበረው የአጋዜ ሁለተኛ ክፍለ ጦር የኮማንዶ ጦር አባላት ናቸው። በጌዲኦና በጅግጅጋ የደረሰውን ግጭት ለማብረድና ለመቆጣጠር ታዘው ግዳጃቸውን ፈጽመዋል። የአምስት ሻለቃ አባላት የሆኑት እነዚሁ ወታደሮች የቡራዩ ጸጥታም ሲታወክ ገስግሰው መጥተው ግዳጃቸውን ፈጽመዋል። የመስቀልና የኢሬቻ በዓልንም በሰላም እንዲያልፍ የጥበቃ ተግባራቸውን ፈጽመዋል። እነዚህ ወታደሮች በግዳጅ ላይ በነበሩበት ወቅት በምግብና የማደሪያ ጦት ተንገላተው እንደነበረ በብሶት መልክ መናገራቸው በኋላ ታውቋል። እነዚህ የተውጣጡ አንድ ሻምበል ክርክር ነበራቸው ከክፍለ ጦር አመራሩ ጋር። ቁራችን ተቸግረናል፣ በቅርብ ሆናችሁ አትመሩንም፣ አታግዙንም፣ ያላችሁ ግዳጅ ብቻ ነው የምትሰጡን፣ ግዳጃችሁ ተወጣችሁ አልተወጣችሁም ብቻ ካልሆነ በስተቀር ለኖራችን ላስተዳደራችን ደንታ ያላችሁም የሚል ክርክር ነበራቸው ማታ። የአምስቱ ሻለቃዎች አባላት በጃን ሜዳ እና በሸጎሌ ሰፈራቸውን አድርገው የታዘዙትን ግዳጅ ተግባራዊ ሲያደርጉ ቆይተዋል። ከዚያ በኋላ ግን ከእነርሱ ውስጥ የአንድ ሻምበል ጦር አባላት የሚሆኑት የደረሰባቸውን ጉድለት መስከረም 29 2011 ዓ.ም ማክሰኞ ምሽት አንስተው ከክፍለ ጦር አዛዦቹ ጋር ተነጋግረዋል። ግን መግባባት ላይ አልደረሱም። የጦር አባላቱ ተደዋውለው ለጠቅላይ ሚኒስትሩ ጉዳያቸውን ለማመልከት በተለያዩ የመጓጓዣ ዘዴዎች ይበተናሉ። አንዳንዶች በታክሲ ሌሎችም የግለሰብ መኪና እያስገደዱ ወደ ቤተ መንግስት ያመራሉ። ኢታማጆር ሹም ጀነራል ሰዓረ መኮንን ህገወጥ የሚሉት ድርጊት መጀመሩን የሰሙት ሮቡ በጠዋት ነበር። ወዲያው እንደሰሙ ስልክ ደውለው የቤተ መንግስቱን ጥበቃ አዛዥ አስቀርበው ማድረግ ስለሚገባው ጥንቃቄ ትዕዛዝ ይሰጣሉ። ይህ ማለት 700 የሚሆኑ አድመኞቹ የሰራዊት አባላት ገና ሳይደርሱ ቤተ መንግስቱ መረጃው ደርሶት ጥበቃውን አጠናክሮ ነበር ማለት ነው። ምናልባትም ጠቅላይ ሚኒስትር አብይም ቀድመው መረጃውን ሰምተው ይሆናል። ግን የሚኒስትሮች ስብሰባቸውን አላቋረጡም። ወታደሮቹ ጠቅላይ ሚኒስትር አብይን ለማግኘት የፈለጉት የኑሯቸውን ችግር አዋይተው መፍትሄ ለመፈለግ ቢሆንም ጥቂቶች ግን የሌላ ዓላማ ተልዕኮ እንደነበራቸው በኋላ ላይ መታወቁን የመከላከያ አዛዦቹ ተናግረዋል። የጥቂቶቹ ዓላማ ይላሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ለአዲስ ዘመን ጋዜጣ በሰጡት መግለጫ። የጥቂቶቹ ዓላማ ቤተ መንግስቱን መበጥበጥና የተኩስ ቀጠና ማድረግ ነበር። ሰራዊቱ ሙሉ ትጥቁን እንደታጠቀ ወደ ቤተ መንግስት ንግባ ሲሉ የቤተ መንግስቱ ጥበቃ ኃይል አላስገባም ይላል። በዚህ መካከል ተኩስ ይከፈታል። እንበጠብጣለን፣ ካገኘንም ጠቅላይ ሚኒስትሩን እንገድላለን ብለው መሆኑን ጀነራል ብርሃኑ ተናግረዋል። መፈንቅለ መንግስት ለማድረግ ያሰቡት ጥቂቶቹ ጀነራል ብርሃኑ እንደሚሉት እንጀራ የሚፈልገውን ሰራዊት አስከትለው ቢሄዱም እንዳሰቡት አልሆነላቸውም። መጀመሪያ ትጥቅ ፍቱ ሲባሉ አንፈታም ያሉት ወታደሮች
ከጀርባው ሌላ ተንኮል መጎንጎኑን እያደረሰ ይረዱ ትጥቃቸውን መፍታታቸውንና ነገሩ በሰላም እንደተጨረሰ አስተዋውሰዋል። መፈንቅለ መንግስት ለማድረግ አቀደውና የሌሎችን የታጠቁ ወታደሮች አስተባብረው የሄዱትን ያላንዳች አደጋና ጉዳት ለመቆጣጠር የተቻለው በአማራሮቹ ሊመሰገን የሚገባ ጥበብ መሆኑን ጀነራል ብርሃኑ መስክረዋል። ጠቅላይ ሚኒስትር አብይ አህመድም የጋለውን አብርዶ የፈላውን አቀዝቅዞ ከባዱን ጉዳይ ለማቅለል የውትድርና ልምዳቸው እንደረዳቸው የተናገሩትን ጀነራል ብርሃኑ አጽድቀውላቸዋል። ሲቪል ቢሆኑ ኖሮ ላይፈቱት ይችላሉ ይላሉ ጀነራሉ። ጠቅላይ ሚኒስትር አብይ ወታደሮቹን አነጋግረውና አቀዝቅዘው ራሳቸው የተካፈሉበትን የከፍና ዝቅ የስፖርት ቅጣት ካጠናቀቁ በኋላ ከወታደሮቹ ጋር ለሁለት ቀናት በጦር ኃይሎች ክበብ የቆየ በጀነራል ሰዓረ የሚመራ ጥልቅ ግምገማ ተደርጓል። ወታደሮቹ ስህተት መፈጸማቸውን ድርጊታቸው ሕገ መንግስቱን የተዳፈረ መሆኑን አምነው ይቅርታ የጠየቁት 700 የሚሆኑት ወታደሮች ወደ ብላቴና ማሰልጠኛ ከተመለሱ በኋላም የጠለቀ ምርመራ ተደርጎ አጥፊዎቹ ለፍርድ ቀርበዋል። ባላራት ኮከቡ ጀነራል ሰዓረ መኮንን በቀደመ መግለጫቸው ሌላውን ሰራዊት ባላወቀው ሴራ ወደ መፈንቅለ መንግስት ተልኮ ሊወስዱት የነበሩት ብቻ ሳይሆኑ ከነሱም ጀርባ የነማን ግፊት እንዳለበት እንደሚጣራ ተናግረው ነበር። ለነዚያ አደራጅ የነበሩ ሰዎች ግፊት ደግሞ ምንድን ነው የሚለው እነማን ኃይል ነው፣ ማን ግለሰብ ነው፣ ማን ቡድን ነው፣ ማን ኃይል ነው የሚለው ደግሞ ያው ቀስ እያደረግን እስከ መጨረሻ በራሳቸው መንገድ የምንሄድና ጠበቅ ያለ እርምት ለሁሉ ማስተማሪያ የሚሆን እርምጃም እንወስዳለን። እስካሁን በከፍተኛ አመራሮች በቁጥጥር ስር ያገባናቸው አሉ። በቀጣይ ደግሞ በየደረጃው የመጥራት ስራው እንቀጥልበታለን። በጣም ግለሰቦች የሆኑ የገፋፉትና ያረገበገቡት ነው። እነዚህ ግለሰቦች ማን የገፋቸው የሚለው ቅድም እንዳልኩት አጣርተን እርምጃ እንወስዳለን፣ ለህዝባችንም እናሳውቃለን። በአዛዥ ጀነራሎቹ መግለጫ ከሴራው ጀርባ እነማን እንዳሉና ጥፋተኛ የተባሉት ወታደሮች ማዕረግ ተለይቶ አልተገለጸም። ምን ያህል መስመራዊ መኮንኖች፣ ከፍተኛ መኮንኖችና የበታች ሹማምንት እንደተካተቱበት ወደፊት ይፋ ይሆናል ተብሎ ተስፋ ይደረጋል። እናልፋለን። መሳሪያ ታጥቀው ቤተ መንግስት ከገቡ ወታደሮች መካከል 66ቱ ከ5-14 ዓመት ጽኑ እስራት ተፈረደባቸው። የፌዴሪ ሀገር መከላከያ ሰራዊት ዛሬ በሰጠው ጋዜጣዊ መግለጫ ወታደሮቹ ወደ ቤተ መንግስት ከወታደራዊ ዲስፕሊን ውጭ በሆነ መንገድ መሄዳቸው ህገ ወጥነት ነው ብሏል። በኢፌዴሪ ሀገር መከላከያ የወታደራዊ ፍትህ ዳይሬክቶሬት ዳይሬክተር ኮሎኔል መሸሻ ረዳ የሰራዊቱ አባላት ድርጊት አስነዋሪ ነበርም ብለዋል። የተደራጀበት ሰራዊቱ የተቀረጸበት በተለይ ደግሞ ህዝባዊነቱና ወታደራዊ ጥብቅ ወታደራዊ ዲስፕሊን መሆኑ ይታወቃል። ከዚህ አንጻር ይህ በእንዲህ እንዳለም መስከረም 30 ቀን 2011 ዓ ም ይህንን ጥብቅ የሆነ ወታደራዊ ዲሲፕሊን በመጣስ ወይም ወደ ጎን በመተው ከግዳጅ መልስ ከነጥጥቃቸው ቤተ መንግስት የሄዱ የኮማንዶ አባላት ከሰራዊታችን ስነ ምግባር አንጻር ሲመዘን እጅግ አስነዋሪ እንደነበረ በሰራዊቱ ታሪክም ጥቁር ነጥብ ያስቀመጠ መሆኑን ታይቷል። ይሄ ተግባራት በሁሉም የሰራዊታችን ክፍሎች በሁሉም የሰራዊት አባላት ዘንድ ምሬትን ፈጥሯል። በወታደራዊ ፍርድ ቤት አቃቢ ሕግ ሻምበል ኃይለ ማርያም ማሞ በበኩላቸው ጥፋተኛውን የተገኙ 66 የሰራዊት አባላት ከ5 ዓመት እስከ 14 ዓመት ጽኑ እስራት ተፈርዶባቸዋል ብለዋል። የተከሰሱበትንም ወንጀል ሻምበሉ ይፋ አድርገዋል። ተደራራቢ ክሶች ናቸው የቀረቡባቸው። እነሱ ምንድናቸው? አንደኛ ወታደራዊ አመፅ ተካፋይ መሆን፣ ሁለተኛ ትእዛዝ መጣስ፣ በተጨማሪም ደግሞ በንግግር ወይም በአኳኋን ወታደራዊ ስርዓትን በማወክ በሚል እንደዚህ ተደራራቢ ወንጀሎች ነው የቀረበባቸው። በእነዚህም ተደራራቢ ወንጀሎች ነው ፍርድ ቤቱ ጥፋተኛ በማለት ቀደም ሲል የገለጽኩትን የቅጣት መጠን ቅጣት ያስተላለፈው ማለት ነው። የመከላከያ ተከላካይ ጠበቃ ሻለቃ ደሳለኝ ዳካ ተከሳሾቹ ነፃ በሆነ ችሎት መዳኘታቸውንም ተናግረዋል። ወደ ክስ በሚሰማበት ጊዜ የተሰሩ ስራዎች አንደኛው ችሎቱ የተደረገው ግልጽ እና ክፍት በሆነ ችሎት ነው የተደረገው። በአዳራሽ የመከላከያ ሚዲያ አባላት ባሉበትና ከ500 ሰው በላይ
በነበረበት ግልጽ የሆነ ችሎት ነው የተደረገው። አንዱ የህገ መንግስታዊ መብት ይሄ ነው። በዚህ ጉዳይ ላይ መግለጫውን የተከታተለው ባልደረባይ ሰለሞን አበጋዝ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ከሱ ጋር ቆይታ የማድረግ ነው የሚሆነው። ሰለሞን እንኳን ደህና መጣህ። እንዴት ነው አስማማው? ጥሩ። እንግዲህ 66ቶቹ ጥፋተኛ ተብለው ተቀጥቷል። ቅድም በዜናው ላይ እንደተመለከትነው እስኪ እያንዳንዳችሁ በምን ያክል ነው የተቀጡ የሚለው ነገር በመግለጫው አመሰግናለሁ አስማማው። እንደሚታወቀው መስከረም 32/2011 ነበረ እነዚህ የግዳጅ ላይ የነበሩ በአዲስ አበባ ላይ የነበሩ የተለያየ ክፍለ ጦር የመጡ ሰራዊት አባላት ነበሩ ኮማንዶዎች። እነዚያ ደግሞ ያው ግዳጃቸውን እንደጨረሱ ወደ ቤተ መንግስት ጥቃቸውን ሳይፈቱ መሄዳቸው ይታወስ ነበር። ከዚያ በኋላ እንግዲህ በተለያየ መንገድም ከግምገማ ከሄዱ ነበር መከላከያ። ከዚያ በኋላ በየጦር ሰራዊታቸው ከተመለሱም በኋላ ግምገማ ተካሂዶ መጣራት ተካሂዶ መጨረሻ ላይ እንደዚሁ የፍርድ ሂደትም ነበረ። ከህዳር 13 እስከ ታህሳስ 1 ድረስ ባለው 18 ቀናት ውስጥ ነበረ እንደዚሁ ክስ ተመስርቶባቸው በብላቴ ባለው በቀዳማይ የወታደራዊ ማሰልጠኛ ተቋምና እንደዚሁ የወታደራዊ ፍርድ ቤት ክስ ተመስርቶባቸው በዋናነት ቅድም ዜናው ላይ እንደሰማነው በሶስት ክሶች እንደዚሁ ፍርዱን ተከታትለው ቅጣት የተላለፈባቸው በዋናነት ወደ 66ቱን ስንመለከት አንድ ተከሳሽ 5 ዓመት ጽኑ እስራት አለ። 5 ተከሳሾች ደግሞ ከ6 ዓመት እስከ 6 ዓመት ከ8 ወር ድረስ ተከሶ ጥፋተኛ ተብለው ቅጣት ያገኙ ናቸው። 10 ተከሳሾች ደግሞ ከ7 ዓመት እስከ 7 ዓመት ከ6 ወር፣ 2 ተከሳሾች እስከ 8 ዓመት ጽኑ እስራት እንደዚሁም ደግሞ 16 ተከሳሾች ከ9 እስከ 9 ዓመት ከ6 ወር ድረስ እንደዚሁ ቅጣት ተበይኖባቸዋል። 4 ተከሳሾች 10 ዓመት የጽኑ እስራት የተበየነባቸው ናቸው። 12 ተከሳሾች ደግሞ ከ11 ዓመት እስከ 11 ዓመት ከ6 ወር እንደዚሁ ጥፋተኛ ተብለዋል ማለት ወይም ደግሞ ተፈርዶባቸዋል። 11 ተከሳሾች ለብቻቸው 12 ዓመት ጽኑ እስራትም እንደዚሁ ተፈርዶባቸዋል። 3 ተከሳሾች 13 ዓመት ጽኑ እስራት እንዲሁም አንድ ተከሳሽ ደግሞ እንደዚሁ 14 ዓመት ጽኑ እስራት ተፈርዶባቸዋል ማለት ነው። በዋናነት እነዚህ ፍርዱን ሲከታተሉ የነበሩ ተከሳሾችም ተከላካይ ጠበቃ ነበራቸው። በመከላከያ ሰራዊት ወታደራዊ ፍርድ ቤት የነበሩ ደግሞ አቃቤ ሕግ ክስ መስርቶባቸው ነበር በዋናነት በሶስት ክሶች ማለት ነው። ፍርድ ቤቱ ደግሞ እንደዚሁ በሕገ መንግስቱ በሰጠው ስልጣን መሰረት ወታደራዊ አዋጅም ነበረው በዛ መሰረት በብላቴ ችሎት ተሰይሞለት በ18 ቀናት ውስጥ በዋነኝነት መጀመሪያ ላይ ጥያቄም ቀርቦላቸው ክስ ደርሷቸው በነጻ በሆነ መንገድ እንደዚሁ ፍትህ ያገኙ መሆናቸው ነው እንግዲህ ሁሉም ሲናገር የነበረው በመግለጫው ላይ ማለት ነው። ከዚያ ባለፈ የተለያዩ ጥያቄዎችም ተነስተው ነበር ከጋዜጠኞች በጋዜጣዊ መግለጫ ላይ። በተለይ ደግሞ ከዚህ ከአስተዳደራዊ ቅጣት ጋር ተያይዞ ምን አይነት ውሳኔዎችስ አሉ የሚልም ጉዳዮች ነበሩ። በአስተዳደራዊ ቅጣት በኩልም ግማሾች ደግሞ እንደዚሁ በህግ ከመዳኘት ባለፈ ደግሞ በሌሎች ላይ አስተዳደራዊ ቅጣት መወሰኑ እኛም ስንዘግብ ነበረ። ምንድን ናቸው እነዚህ አስተዳደራዊ ቅጣቶች? በዋናነት እንደሚታወቀው በወታደራዊ ዲሲፕሊን ቅጣት ሲሰጥ እዛ ውስጥ ጥፋት ላጠፉት ከትንሿ ፑሻፕ ነው የሚሉት እነሱ ከፑሻፕ ጀምሮ ከስፖርት እንቅስቃሴ ከመስራት ጀምሮ እስከ ስራ ኃላፊነትና ማዕረግን እስከ መግፈፍ ድረስ ይደረሳል። አሁንም በተለይ 200 አካባቢ የነበሩ ወታደሮች ነበሩ ወደ ቤተ መንግስት ከነትጥቃቸው ያቀኑት። ከነዚያ መካከል በዋነኝነት ትልቅ ወንጀል ፈጽመዋል ወይም ደግሞ በእነዚያ ሶስት ክሶች ተመስርቶባቸው ጥፋት ያገኙት 66ቱ ናቸው ተገምግመው በዋነኝነት ተሳታፊ የነበሩት። ሌሎቹ ግን ከበስተጀርባም ሆኖ እንቅስቃሴ ሲያደርጉ የነበሩትም ሌሎች አመራሮችም ካሉ እነሱም በትክክል አሁን ጥናት እየተደረገ ሂደት ውስጥ ነው ያለ ነው። እነሱ መጨረሻ ላይ ውሳኔ የሚያገኙበት መንገድ ደግሞ ሲሆን ይፋ እናደርጋለን ተብሏል። ከትንሿ ጀምሮ ከፑሻፕ እስከ ቅጣት ከፍተኛ ቅጣትም ድረስ ይሆናል ተብሏል። በተለይ ደግሞ መገናኛ ብዙሃኑ ሰሞኑን የመከላከያ እንደዚሁ መግለጫ ሰጥቶ ነበርና በተለያየ መንገድ እንደዚሁ ቅጣት 66ቱን ቀጥተናል የሚል መግለጫም ተሰጥቶ ነበር። ዛሬ በዋናነት ይህንን በግልጽ በሆነ መንገድ ነው መከላከያ ሰራዊቱ ይፋ ያደረገውና አንዳንድ መገናኛ ብዙሃኖችና በፌስቡክ ማህበራዊ ድረገጾች ላይ የሚናፈሱ ወሬዎች አሉ። በተለይ 66ቱ የት ደረሱ፣ ምናልባት አንዳንድ ጊዜ ደግሞ ተረሽነዋል የሚባልምና መከላከያውን እንደዚሁ ለማጠልሸት የሚደረጉ ጥረት አለ። የሀገር መከላከያ ከሁሉም ብሔር ብሔረሰቦች የተውጣጣ የሀገሯን የሀገሪቱን የኢትዮጵያን ከሀገር ውስጥም ከውጭም ጠላት ለመከላከልና ሀገሪቱን ቀና ብላ እንድትሄድ ለማድረግ እየሰራ ያለ ተቋም እንደመሆኑ መጠን ይህንን ገጽታ ግንባታ የሚያጥፉ አካላት ደግሞ ከዚህ ሊታቀቡ ይገባል የሚል መከላከያ ሰራዊት ዛሬ በሰጠው መግለጫ እየተነስቷል ማለት ነው። 66ቱ ግን ቅጣታቸው ከአምስት ዓመት እስከ 14 ዓመት ጽኑ እስራት ተቀጥተዋል ማለት ነው። ስለዚህ ማህበራዊ ሚዲያውና ሌሎች አንዳንድ መገናኛ ብዙሃንም በተሳሳተ መንገድ የዘገቡትም እንዲያስተካክሉ የሚያርብ ነው። አመሰግናለሁ ባልደረባይ ሰለሞን አበጋዝ ላደረስክ መረጃ። አመሰግናለሁ አስማማው። We'll be right back.